የአክራሪነትና ጽንፈኝነት ክንፍ ሆኖ ግጭት ጠማቂነቱን በተግባር ያሳየ ለሀገር ፈተና ሆኖ ብቅ ያለ ነው የሐሰተኛ መረጃና የጥላቻ ንግግር ከጊዜ ወደ ጊዜም እየተባባሰ መጥቷል። በዚህ ጉዳይ ላይ ያተኮረ ነው የዛሬው ውይይት። የመንግስት ኮሙኒኬሽን ኃላፊ ሚኒስትሩ ዶክተር ለገሰ ቱሉ በተቀየረው ዓለም ጊዜው ያመጣውን ተጋፍጦ የመታገሉን አስፈላጊነት ገልጸዋል። ያለንበት የቴክኖሎጂ እርግጥ ደረጃ ድህረ እውነት የሚባለው ሰዎች ከመረጃና ማስረጃ ይልቅ ለስሜታዊነትና ለወሬ ጊዜ የሚሰጡበት በመረጃና በማስረጃ ላይ በእውነት ላይ ተመስርቶ ሰዎችን በቀላሉ ማሳመን የማይቻልበት በመረጃና በእውቀት በልምድ ላይ ሳይመሰረት ስሜትና ስሜት ኮርኳሪ የሆኑ ነገሮች ሰዎችን የሚገዙበት ወቅት ላይ እንገኛለን። ሰዎችን በጥላቻ በመፈረጅ ላልተፈለገ ዓላማ ሲያነሳሱት ይታያል። ስለዚህ አሁን ያለንበት ነባራዊ ሁኔታ የዓለም ተለምዶ ይሄ ነው። ይሄን መገንዘብ ጥላቻንም ለማስወገድ ሐሰተኛ መረጃንም ለማስወገድ በእጅጉ ይረዳል። የሐሰተኛ መረጃና የጥላቻ ንግግር ለመከላከል ህግ መውጣቱ ብቻውን በቂ አልሆነም። ይልቁኑ አደገኝነቱንም ሁሉም ሊረዳው ይገባል። ግንዛቤ መፍጠሩ አስፈላጊ መሆኑን ያነሱት የመገናኛ ብዙሃን ባለስልጣን ዋና ዳይሬክተር መሐመድ እንድሪስ ችግሩ እየከፋ መምጣቱንና አደገኛ አካሄድ መጀመሩን ተናግረዋል። ይህ ችግር መንስኤው ምንም ይሁን ምንም ሲባል ፖለቲካውንም ጨምሮ ማለት ነው። ከፖለቲካውም ከሚዲያዎቻችን ከሚኒስትሪ ሚዲያ ደክመትም የመረጃ ሰጪ አካላት ትክክለኛውን መረጃ ቶሎ ካለማድረስም ሐሰተኛ መረጃ እንዲስፋፋ ምክንያት ይሆናል። ስለዚህ በዛም ሆነ በዚህ ምክንያቱ ምንም ይሁን በሀገራችን ላይ ቆም ብለን መስራት ካልቻል የሀገር ግንባታችን ሊፈተንበት የሚችል አብሮነት ሊፈተን የሚችል በሌሎች ሀገራት ላይ ዋጋ የከፈሉትን ያህል ሊከፍል በምንችልበት ሁኔታ ፈተናው በጣም በሚታይ ደረጃ እያየነው ነው። ግለሰቦች ተጽዕኖአቸውን ለማጉላት አንዳች ፖለቲካዊ አሊያም ኢኮኖሚያዊ ጥቅም ለማረጋገጥ ሐሰተኛ መረጃን ያሰራጫሉ፣ ጥላቻን ይነዛሉ። የጀርመን ናዚ አይሁዳውያን ላይ የፈጸመው ጭካኔ፣ የሩዋንዳው የዘር እልቂት የሐሰተኛ መረጃና የጥላቻ ንግግር መሰራጨት ውጤት መሆናቸው በአብነት ታይቷል። በዚህ ውይይት አሁን ያለበት ደረጃም ተቃኝቷል። አደገኝነቱ አይሎ መምጣቱም ተረጋግጧል። በፍጥነትም በብዛትም በጣም በስፋት እየተሰራጨ ይገኛል። በፊት ከነበረው በላይ ማለት ነው። በእጥፍ በሚባል ደረጃ ነው የጨመረው። በአንድ አመት ውስጥ ራሱ እኛ እንኳን ከሰራናቸው ከ200 በላይ ሐሰተኛ መረጃዎችን አጣርተን አቅርበናል። በስፋት ደግሞ ከግጭቶች ጋር ከተለያዩ በሃይማኖት በብሔር እንዲሁም ደግሞ ከሌሎች ሀገራትም ጋር ደግሞ በድንበርም ያሉ ግጭቶች ጋር በተያያዘ ነው እነዚህ ሐሰተኛ መረጃዎች የሚሰራጩት። ግጭቶች ሲኖሩ ይባስ ይስፋፋሉ። ሌሎችም ምርጫ እና የመሳሰሉት ወቅቶች ላይ ደግሞ አቅጣጫቸውን ወደዛ እያዞሩ ደግሞ ሲሰራጩ እናስተውላለን። ልክ ክርስቲያኖቹ መጽሐፍ ቅዱስን እንደ ቅዱስ ቃል እንደሚወስዱት፣ ሙስሊሞቹ ቁርአንን እንደ ቅዱስ ቃል እንደሚወስዱት የጋዜጠኝነት ሙያ ስነ ምግባር በቅዱስ ቃላት የተሞላ ነው። ግን ያንን ቅዱስ ቃላት እየተጠቀምንበት አይደለም። የምንጠቀመው ብዙዎቻችን የፖለቲካው ስሪቱን መሰረት እናደርግና ብሔር ላይ ያተኮረ፣ ግጭት ላይ ያተኮረ እንደዚህ አይነት ነገሮች በዙና የኢትዮጵያ የሚዲያ ይሄ ስነ ምህዳር ላንድስኬፑ ከፖለቲካው አስተሳሰቧ ጋር ተገናኘና ችግር ረጅም ጊዜ ቆይቷል። በሀገራችን ደረጃ ስንመለከት በተለይ በእምነት በብሔር መከፋፈል የመጣው እምነት ሙስሊሙ ክርስቲያኑ እርስ በርስ መጋጨት የመጣው በምንድን ነው? በተሳሳተ መረጃ እኮ ነው። መነሻው የተሳሳተ መረጃ መምጣቱ ነው። በቃ ያ ንግግር አሁን ያ ሰው ምንን ተመርጉዞ ይናገራል? ማንን ጠብቆ ነው? ማን ይጠብቀኛል ብሎ አስቦ ነው የሚለውን ስንመለከት ደግሞ አብዛኞቻችን መልስ የለንም እና ሐሰተኛ መረጃ ምን ያህል የከፋ በተለይ እኛ ላይ የከፋ ነገር እንዳለው የሐሰተኛ መረጃና የጥላቻ ንግግርን ለመቆጣጠር የወጣው አዋጅ የንግግር ነጻነትን ባለመገደብና መረን የለቀቀውን አካሄድን በማድረቅ መካከል የቆመ ነው። ተፈጻሚነቱም ብዙ ስራ የሚጠይቀው ነው። ሀቅን ከማጣራት ሙያዊነትን ከማጎልበት ብሎም እያንዳንዱ ዜጋ ኃላፊነቱን ከመወጣት አንጻር ግን ቢደረጉ የተባሉ የመፍትሄ ሀሳቦችም ቀርበዋል። የሃይማኖት ሰው የሆነ የሃይማኖት መሪ የሆነ የሃይማኖት ሰባኪ የሆነ ሰውን የሚያቀራርብ ሰውን የሚያረዳዳ ሰውን የሚያፋቅር ንግግር ነው እንጂ መናገር ያለበት
ሰውን የሚጎዳ ሰውን የሚገፋ ሰውን አደገኛ ነገር ላይ የሚጥል ነገር ለሚናገር የሃይማኖት አባት ትክክል አይደለም። መሆንም የለበት መቆምም አለበት። ሀቅ ማጣራት ወይም ደግሞ ይሄ ፋክት ቼኪንግ የምንለው በስፋት መሰራት አለበት፣ ትኩረት ተሰጥቶት። ሌላኛው የህብረተሰቡ የሚዲያ አጠቃቀም ንቃት ወይም ክህሎትን ማዳበርና ማሳደግ ነው የሚሆነው ማለት ነው። ይህም ማለት ህብረተሰቡ ሚዲያን ሲጠቀም እንዴት መጠቀም አለበት፣ መረጃ እንዴት ማጣራት አለበት፣ ለሌሎችስ መረጃን ሲያጋራ ምንን ታሳቢ ማድረግ አለበት፣ እንዴት ነው መጋራት ያለበት የሚለውን የሚይዝ ኮንሰፕት ነው። በፖሊሲ ተቀርጾ እንዲሁም ደግሞ በተለያዩ ሚዲያዎችም አዌርነስ የመፍጠር ስራ በስፋት መሰራት አለበት። መንግስትም ከተለያዩ ተቋማትና ከተለያዩ ሚዲያዎች ጋር ደግሞ በትብብር ይህንን ችግር ለመቅረፍ መስራት አለበት።